ስሙ ደስ ይል በእናት እናንቋቋል እው እው አንተስ ገብርኤል ይጮሃልሽ መሸሻ ይሙት እው ወይ ንትሉ በቃ አይደል ማንቋቋት ማለት እንግዲህ ዛሬ ወይ እንንቋቋለ ወይ እንሰባበራል yes ይሄ ነው ኢነርጂ እንንቋቋለን ተከታተሉ አዎ አይዞ አይዞ ስፒ አይዞ አሁን ከወጣን በኋላ እንግዲህ ሶጣት ያየሽ ከማሳጅ በኋላ ይሄ ቢፎር ኤንድ አፍተር ቢፎር ኤንድ አፍተር ቢፎር ይሄ ነው አፍተሩ በኋላ አፍተሩ በኋላ ስቲን ጀመር አይደል ላስቲ ይሄን ሁሉ ሰማን አይተን ደሞ ጥቅሙን እንድንመሰክር በጣም ደስ ይለናል ይቅና ሀስቲ እኔ አንተ ብትጀምር ይሻላል ይቻላል አሃ ከዚህ አይደል ከዚህ ከስከቤ ከዚህ ከስከቤ አይደል ቆሪን ምን ታሻለው ሪሊ አፍተር ዳሽ ይታሻል ኦኬ ሚዛን ተመዘን አስፎ እ ሚዛን አይ ነው ብቻ ነመዘን ኦኬ በእሁድን ወይም ነንጭ ብቻ ይቻላል 100 146 146 ከባድ ሚዛን ከባድ ነው አንተ ከባድ ሚዛን 146 ለምን ያህል አመት ተጠቀምከው ቦርሳ አስፎ እንግዲህ ያው ነፍስ ካወቅ ጀምሬ ቦርሳ ይዛለሁ ኦኬ የትምህርት ቤት ቦርሳ ደግሞ አላኪ ነበር ማለት እሺ በጣት አቁመስ ነው በጣት ይቆምና በጣት ይቆም እነዚህን ቀጥ አርጋቸው ጉልበት ቀጥ ነው ቀጥ ይሄን አስፈያ አንተ ደግሞ ይሄን ቀጥ ማረግ ያስ ነው እንደምትለኝ ጥሩ ይሄኛውስ ኡፍ ይሄኛው ይያርኩ ነው መኝታ ቤት በኩል ነው የምተኛው አስፎ እንደ እግዚአብሔር ፈቃድ ስለከነ ሁላችንም እንደ እግዚአብሔር ፈቃድ ነው የምተኛው እግዚአብሔር የምተኛው በጎን ነው ይሄው ጭንቀት እንዳለበት ሰው እንደዚህ ተኛና እጄ እንደዚህ አርገኝ ኦኬ እዴ ስሜት አለው አይ ይሉ ቢላሳም ወደዚህ ዞር ፊትህን ወደዚህ ወደዚህ እንደሱ ስታረጋ አንተ አንገትህ ላይ ወይ እዚህ ጀርባ ላይ ስሜት አለ የሚሰማህ ነገር የለም እንዴ አንተ ለምን ይቆርም ትራስፊክ እንዴ አይ ውሸቴን ያው እድሜ ማለ እንደ ስፖርት የማይሰራ ከሆነ እነተም ውሸቴን ውሃ እንዴት ነህ ስሊትር ተጣጣለህ በቀን በቀን ግማሽ ከቤቴ ኢቢኤስ ድረስ የሚያደርሰኛል ከተጠየቀኝ እንደ ነዳጅ እንደ ነዳጅ ግማሽ በግማሽ ሊትር ብዙ አጠጣም ዋ ሪላክስ ለቀቅ አድርገው ናልጮ ትመደረ ነው ጨይ ለባሪ ጆ እሺ ስማ አይዞ አንተ ልትድርኩና እስ ካው ምንም አልተሰማኝም ትንፋይ ሰው አይደለም ነኝ ጆ ማንቋቋት አልጮ ሰሞኑን ነው ይመለስ ኦኬ እንደዚህ ልስራ ጆሮች ኖርማል ነው አስፋ አይ አይ እንደዚህ አይ ኖ ኖ ኖ እሱ ነው ያ ቆይ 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 አስፋ ሽጣተ ኮንጂኛው ምንድነው ማረቀው ክረዘም እንዴ ተናን የረዘመ መሰለ እንዴ አንድ ረዘም ተናን አንድ አጥሬ እንዴ እንደ ቦክስ ነው እንዴ ወይ ፈጣሪ ሳብ ትንፋሽ እ ትንፋሽ ሳብ ትንፋሽ ሪላክስ ኖ ኖርማል ይዘው
የኦኔኮ ቀስብዬ ነው ያረኩልህ ኖርማል ቀለል አለ ግን አይደለው እኖ የለው ምንም ለመዳን አለ ይሄ እንዴ ሪላክስ ሳድጁን ይሄ ቋለ ቻራለች አስብሽ ዙር ፊት ወደዛ እዩ ፊት ነው ወደዛ አዎ እጅ አዎ እጅ ታዲያ እና ነው አይዞ አትኩ ሞተር 6 ኪሎ እንዴት ታረጋግኝ? ትንሽ ያማል? ኖ ኖ ኖ አስፋውት እኔ ዝም ብያል ምልልህ ሳብትንፋሽ ሳብትንፋሽ ቃል ታረጋግኝ ትንሽ በእናት ሳብትንፋሽ ትንፍስ ፈርታው ሳብ ትንፍስ ይዘክሚ አስፈቲ ትንፍስ እግርን ከፍ አድርገው እስኪ አሁን ይሄኛው እንዴት ነው ቀድም ከነበረ አሪፍ እስቲ እጭኛስ ድሮ እኮ በክሪክ ነበር የሚነሳው አስፋው ጨርሳል ኦኬ ካማሪ ስሜት ግለጽልን ኧረ በመሸሻ ሞት በጣም አሪፍ ነው ቀለል ብሏል ቀና መሰግናለን በጣም አሪፍ ቢሆን እንደዚህ ቢይ አይተሽን ተቀበል በእውነት አይቼው አላቅም እንዴ ሲነካ ራስፊይ አንሰ ይሁንሽ እንዴ ስልስ ትችስ ያው ቀደም ቴምፕሬቸር ወስዳችኋል ቢፒን ቼክ አድርጋችኋል ኦክሲጅንም ቼክ አድርጋችኋል ይቀረው ያው እዚሁ ስትመጡ ሚዛን ነው አስፎ እንደተመዘነው አንቺም ራስሽን እሱ 146 ነበር አንቺ ስንት እንደምትሆኝ ደግሞ እናያለን ከነባቱ ነው ያስፈልግ በጣት በጣትሽ ቁሚ እግርሽን ቀጥ አድርጊው ወደ ላይ መቀመጥ ትችያለሽ አሁን ስትተኝ በጎን ነው በፊት ለፊት ነው በጀርባ ነው በሁሉም በኩል ነው በሁሉም በኩል አደባባይሽ ነው ስሜት አለ ይሄኛውስ ስሜት አለው ይሄ ስሜት አለው ውሃስ እንዴት ነሽ ካስፊት ይሻላል ስሜት አለው እንደዚህ አዎ ዘና እንዴት ነው የሚያስፈራራኝ ሳኔ ሰሚ ሳቢ ሳቢ ትንፋሽ በእናት አስፊት ሳቢ ትንፋሽ ትንፍሽ ሪላክስ በቃ እስቲ ለቀቂው ዋና እንደሚዋኝ ሰው ቀለል አድርጊው ሪላክስ ድንግል ማርያም እናት ምን ነው ይጮው አጣመ መሻለ ሳቢ ትንፋሽ ሳቢ ጮሆ በእናት ቃል አንገትሽ ኖርማል ኖርማል ሳቢ ትንፋሽ እንዴት ነው ክሊክ ነው ድምጹ ክሊክ ያደርጋል ነው እኔ ድምጽ ነው የቤተሰብ ያስፊት ኤቢኤስ እንዳለ ሰብስባችሁ ድምጻችሁን በሙሉ ሪላክስ ዘና በይ ምንም ስሜት የለው ሪላክስ ቀለለው ምንም ችግር የለው ቺክማን ይዳርጋት በለት ተውታ ዳርጋት ብትልም አታረጋት እንዴ አረ ሁሉ ነገር ይጮህ አህ ዲሞክራት አለ አይ አይ ቀስ ከብዳል እንትናት ወይ ይዘሽዋል ሰውነትሽን ለቀቅ ያስ አስፍሽ ኦኬ ሪላክስ ዘና በይ ሪላክስ እሰውነትሽ እንቲ ዋት አላበኝ እቺ ሶፍት ብቻ አለ ግሪሱ ሊያስፈልጋል ይድንግል ሳቢ ትንፋሽ ትንፍሽ ሳቤትን ፋሽ ተፈሽ እኔ ምን እየጮኩት ይሁሉ በእውነት ጠንካራ ሰራተኛ ነሽ ብዬ አስባለሁ እነዚህ ድምጾች ካሉ ይሁሉ ድምጽ ካለ እኔ ብልሽ ትንሽ ብትቆይ ኖሮ ግን እንደበረ ብርሲት ትምጭ ሲዲ ዋት ከፈቺ ዋት ኢዝ ኢት ተፈሽ ሰላም ነው ሳቢ ተፈሽ
ብድግ እኔ ናረከ እንደሱ ግሪስ አልነበረን ብሬክ ነው ማለት ነው ይሄኛው ግሪክ ናለሳ ትክክል እስቲ ቀደም ከነበረው ሁኔታ ሻንሹ አሁን እግርሽን ረጋይ በጫማት ስሚ አሁን ከቀጥናል እኩለ ቀን ነው እንደ ሰዓት ቀደም ስንት ነበር እስቲ ያሰስሩ ጉዳይ ንግሯን አሁን በጆ ነው መሰጣለሁ በጆ እነዚህ ስትሬቺንግ ስፖርቶችን መስራት ያስፈልጋል ማለት ነው ይጣልሽ አንሳለ ምን ነው ገላገልኩሽ እንዴ አረ ጉድ ትንሽ እንዴ መታነቅ ማለት አይዞሽ አይዞሽ መቅደስ አቤት ምን ተሰማሽ አሁን እውነት ለምናገር በጣም ነው ትንሽ ህመም አለው አንዳንዱ ቦታ ግን ከወሰድን በኋላ ትሪትመንቱን በጣም ይመልቀቀ ማለት ቀለለ ማለት እስቲ ቅድም መሬት አንነካም ስትይ ነበርና እስቲ ሞከሪ እስቲ ሞከሪ አስፋው ነክቷል አንቺስ በጣም ይገርማል በጣም ይገርማል አይሽ ነጣም በእውነት ነው የተጃቀደሽ እንደዚህ አድርገ ያቀረ እመቤቴ ነች አላቀም እንግዲህ የዛሬው ቆይታችን ይሄን ይመስላል ብር ማንቋቋት ተንቋቁተናል ተንቋቁተናል አብሷንቺ ተንቋቁተሻል ኦኬ ቋቋት ያማረግን አቋቋት ያማረግን ምን ይደርቶ ሄፓ ስቱዲዮ